እላችኋለሁ ክርስቶስ ብሏልና ዛሬ ባሰባችሁትና በፈለጋችሁት ነገር ሁሉ እግዚአብሔር መንገድን ያዘጋጃል። አሜን አሜን። ዛሬ ለእናንተ ማንንም ያላያት አቋራጭ ተቆርጦባችሁ ነገሮቻችሁ እንዲዘጋ የሆነባችሁ ዛሬ ትክክለኛው መንገድ ይከፈታል። አሜን። ሃሌሉያ። አሜን። ብዙዎቻችን መንገዶቻችን እዚህ ያሉ በተከፈተልን አቋራጭ ሄደን ሳናፈራ ለቅሶ ይዘን የመጣንበት ጊዜያቶች አሉ። ዛሬ ግን ትክክለኛው መንገድ ይከፈታል በሉስቲ ይከፈታል በሉስቲ የተጋረደው ዛሬ ይነሳል አሜን ዛሬ የተዘጋው ይከፈታል አሜን መንገዶቻችሁ ሁሉ የተቃና ይሆናሉ አሜን ምክንያቱም ለእናንተ እግዚአብሔር ዛሬ የሚያዘጋጀው መንገድ አለ አሜን ለኔ ተዘጋጅቶልኛል በሉስቲ ለኔ ተዘጋጅቶልኛል በሉስቲ ጆሆቫ ጃይራ በሉስቲ ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን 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 አብርሃም እንዲህ አለ ለመስዋዕት በሄደበት ሰዓት ልጁ ምንድነው መስዋዕው አባቴ አልያዝንም ዛሬ መስዋዕያ ላይ መናቀርበው በጓየት አለች ሲለው የመስዋዕቱን በግ ዛሬ እግዚአብሔር የናንተን መንገድ የናንተን እንቆቅልሽ የሚፈታበት መንገድ እስራታችሁን የሚፈታበት መንገድ ዛሬ ለናንተ ጉዑዙ ሰው ሁሉ ለናንተ መንገድ ያዘጋጃል ሃሌሉያ አሜን ዛሬ በእናንተ ፊት ከልካይ መቆም አይችልም አሜን እስከ ዛሬ ቆሞ መንገድሽን ማየት እንዳቺ አርቀሽ ማየት እንዳቺ እዚህ ጋር አርጎ ጠባብ አድርጎ ይሄኛው ነው ትክክል ብሎ የመራሽ ይደፋና አሜን ይዘጋና አሜን ያንቺን መንገድ አርቀሽ ማየት ጀምራለሽ አሜን ሃሌሉያ አሜን በዛ ደሞ ማፍራት አለ በረከት አለ ከፍታ አለ እግዚአብሔር ያለው መውረስ አለ አሜን ኢየሱስ ጌታ ነው ኢየሱስ ጌታ ነው እወርሳለሁ እንጂ በሉ ፈጽሜ ከመንግስቱ አልጎልም በሉ እናንተ ወራሾች ናችሁ ሃሌሉያ ምክንያቱም እግዚአብሔር ልጅነት ስልጣን ሲሰጠን ወራሽ አድርጎ ነው አሜን አባት ነኝ ካለ እኛ ልጆች ከሆነን ልጆች ምንድናቸው የማወራሽ ናቸው ሃሌሉያ ምክንያቱም እኔ ባሪያዎች ከእንግዲህ ያላችሁም እናንተ ምኖች ወዳጆች ብሎናል አሜን ኢየሱስ ጌታ ነው ስለዚህ ራሴን ከወራሽነት ወይንም ከልጅነት ስልጣን ራሴን አሳልፌ ልጅነት ስልጣኔን ለሌላ ሰጥቼ ከእንግዲህ በኋላ አልቅበዘበዝም አሜን ከእንግዲህ በኋላ መቅበዝበዝ ዘጋ ነው አሜን ኢየሱስ ጌታ ነው ኢየሱስ ጌታ ነው ለኔ ግን መንገድ ተዘጋጅቶልኛል በሉ ኢየሱስ ጌታ ነው የናንተ ነገር ዛሬ በትክክሉ እግዚአብሔር ባለው መንገድ ብቻ ይዘጋጃል። አሜን። አሜን ነው? አሜን። አጠገባችሁ ያለውን ሰው ተዘጋጅቶልሃል በሉት። ሚቀርህ በሉት። አይንህን አንስተ መመልከት ብቻ ነው በሉት። አጠገብህ ነው ያለው በሉት። ሌላ ፍለጋ አትንከራተት በሉት። ሌላ ቦታ ላይ ምንም የለም። የለም በሉት። እኛ ኢትዮጵያን ስንተርት እንዲላለን ፍየል ወዲ አስተያጠገባችሁ ያለውን ሰው ባሉት ፍየል ወዲ ትርጉሙ ግልጽ ነው አይደል መሄድ ያለባት እንትታ ሌላ ቦታ የሷን ነገር ትፈልጋለች ክብር ለኢየሱስ ይሁን ፍየልም ወዲ የለም ቅዝምዝምም ወዲ የለም ወደ መንገዳችሁ ብቻ ትሄዳላችሁ ትወርሳላችሁ ትሄዳላችሁ ታገኛላችሁ አሜን አሜን ምክንያቱም ተዘጋጅቶ የተቀመጠው ሁሉ አንቺን ነው የሚጠብቀው አሜን ተዘጋጅቶ የሚጠብቀው ሁሉ አንተን ነው የሚጠብቀው አሜን ያንተን ነገር ፍለጋ አቋራጭ አትፈልግ አሜን ነው ወይ ያንተን ፍለጋ አቋራጭ ስትሄድ እድሜህ ያልቃል ጊዜህ ያልቃል ወጣትነትህ ያልቃል ፍላጎትህ ይሞታል
ስለዚ ያንተ የሌለበት ቦታ ላይ አትቅበዝበዝ ወዳጄ ያንተ እግዚአብሔር ያዘጋጃት በሰዓቷ መልካም የሆነች አንተን ከፍ ምታደርግ ተዘጋጅታለች አሜን ኢየሱስ ጌታ ነው አንድ ሰው ወላጅ ኖሮት ወላጆች ባሉበት ጊዜ ንብረቱን የሚያስተዳድሩት ወላጆች ናቸው አይደለም እንዴ ላንተ ያከማቹልህ ያስተካከሉልህ ባዘጋጁት ነገር ያንተ ወራሽነት ይያለ በሌላ መንገድ ሄደ ነገሮችን ፍለጋ ብለ ስትቋትን ሌሎች ይወርሱታል ዛሬ ግን በጌታ በኢየሱስም የናንተ ነገር እናንተ ትወርሳላችሁ አሜን የናንተን ውርስ ማንንም ሊነካ አይችልም ሃሌሉያ ክብር ለኢየሱስ ይሁን ለኔ መንገድ ተዘጋጅቶልኛል በሉ ለኔ መንገድ ተዘጋጅቶልኛል በሉ ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ነገሮቻችን የተዘጋጁልን መውረስ የምንችለው በእግዚአብሔር ስንታመን ብቻ ነው አሜን በመጀመሪያ ደረጃ እግዚአብሔርን ስንታመን የተዘጋጀንልን ነገሮችን መውረስ እንችላለን እግዚአብሔርን ሳንታመን ነገሮቻችን ላይ እንደ እምነት ወይንም ማስተባበያ የሚባል ነገር አለ ቢሆን ባይሆን እያለን በጥያቄ ስንራመድ ነገሮቻችን መውረስ አንችልም ነገር ግን በትክክለኛው እግዚአብሔርን ታምናችሁ ምንም ነገር ፊት ለፊታችሁ የቆመውን ነገር እያያችሁት ኖ ለኔ እግዚአብሔር ያለው ይሄንን አይደለም ነገሬን መውረሴ አይቀርም ስትሉ ነገሮቻችሁ ይከናወናሉ አሜን ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን ማርቆስ ወንጌል ላይ ሁላችንም ያለውን ቃል አብረና እናነባለን ክብር ለጌታ ይሁን ምዕራፍ 11 ቁጥር 11 ላይ ካለው ጀምሮ እንጀምራለን ኢየሱስ ወደ ኢየሩሳሌም ወደ መቅደስ ገባ ዘወር ብሎም ሁሉንም ከተመለከተ በኋላ ጊዜው መሽቶ ስለነበር ከ12ቱ ጋር ወደ ቢታንያ መጣ በማግስቱም በቢታንያ ሲወጡ ተራበ ቅጠልም ያላት በለስ ከሩቅ አይቶ ምናልባት አንዳች አገኝባት እንደሆን ብሎ መጣ ነገር ግን የበለስ ወራት አልነበረምና መጥቶ ከቅጠል በቀር ምንም አላገኘባትም መልሶም ካሁን ጀምሮ ለዘላለም ማንንም ካንቺ ፍሬ አይብላ አላት ደቀ መዛሙርቱም ሰምተው ነበር አይደል ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን አሜን ነው ወይ ሁላችንም ዝቅ ብለን ከ20 ጀምሮ ደሞ እናነባለን አሜን ማለዳም ሲያልፍ በለሲቱን ከስሯ ደርቀው አዩት ጴጥሮስም ትዝ ብሎት ትላንትና ጌታ ኢየሱስ ክርስቶስ የተናገረውን ትዝ አለው ጴጥሮስም ትዝ ብሎት መምህር ሆይ እነሆ የረገምካት በለስ ደርቃለች አለው ኢየሱስም መልሶ እንዲህ አላቸው በእግዚአብሔር እመኑ እውነት እላችኋለሁ ማንም ያለው ነገር እንዲደረግለት ቢያምን በልቡ ሳይጠራጠር ይሄንን ተራራ ተነቅለ ወደ ባህር ተወርወር ቢለው ምን ሳይል በልቡ ምን ነው ተነስና ሂድ አለው ኢየሱስ ጌታ ነው ተራራ ለመንቀል ምንም አይነት ኃይል እንኳን ቢመጣ ወዲያው መነቀል አይችልም ተራራን ደሞ ከስሩ ነቅሎ ማንሳት የሚችል በዚህ ፍጥረት ዓለም ላይ ማንም የለም እምነት ግን ይችላል አሜን እንኳን ያንቺ ችግር አንቺ የምትፈጪው ችግር ቀላሉ ችግር ሳይሆን ተራራን እንኳን ተነቅለህ ተነሳ ብትዩ ይታዘዝሻል አሜን ነው ወይ እግዚአብሔር ቃል ላይ የትኛውም የምንናገረው ቃል አፋችን ላይ ይሄን ያህል ስልጣን ከተቀመጠ እኛ ለምን መርገም እናወራለን? ለምን እንደማትችል ለራስህ ትነግረዋለህ? ለምን ላንተ መንገድ እንዳይማይከፈት ላንተ ብቻ የተዘጋ ይመስልናል አንዳንዴ? ለኛ ብቻ ነገሮች የተዘጋጉ ይመስሉናል። ዛሬ በጌታ በኢየሱስ ክርስቶስ አይኖቻችን ማስተዋል እንዳይችሉ ማስተዋል የትኛውንም ልባችን ላይ እግዚአብሔርን እንድንጠራጠር የሚያደርገን የክፋት ስር ዛሬ በኢየሱስም የደረቀ ይሁን አሜን ምንጩን አደረኩት በጌታ በኢየሱስም ክብር ለጌታ ይሁን ሁልጊዜም ያለንን ስልጣን መጠቀም እንዳንችል አጋንንት ሁልጊዜም በጆራችን ላይ የራሱን የሆነውን የትኛውንም ነገር አንቺ አውቀሽ ወይንም ተናግረሽ ወይንም አምነሽ የሚሆንልሽን ስለሚያቅ እንዳታምኚ እንዳታውቂ አድርጎ ነገሮችሽን ጋርዶ ያስቀምጣል ዛሬ በጌታ በኢየሱስ ክርስቶስም የተጋረደ ይቀደዳል አሜን የተጋረደ መጋረጃ ከእናንተ ላይ ይገፈፋል አሜን ሃሌሉያ አምኜ እናገራለሁ በሉ እስቲ በእግዚአብሔር ታምኜ እናገራለሁ በሉ ኢየሱስ ጌታ ነው አሜን ነው ወይ ጌታ ኢየሱስ ክርስቶስ እንደዛ ሲሉ በታምኑ ይሆንላችኋል አላቸው እንጂ እኔ ከናንተ በለጠ ኃይል ስላለኝ ነው
እኔ የተናገርኩ ስለሚሆንልኝ ነው አላላቸው እነሱም ላይ sultaan እንዳለ አስተማራቸው ክብር ለኢየሱስ ይሁን ክብር ለኢየሱስ ይሁን ስለዚህ ከዛም በኋላ ተነስተው ወደ እግዚአብሔር ወደ አዘዛቸው ስፍራ ሁሉ ወንጌልን ሄዳችሁ ስበኩ ከተባሉ በኋላ ብዙ ታምራቶች ሆኑት ሰላመኑ ነው አሜን ጌታ ይባረክ ጌታ ኢየሱስ ክርስቶስ ሁሉ ጊዜም ሲያስተምራቸው በዘመናቸው ሁሉ ከእርሱ ጋር በቆዩበት ጊዜ ሁሉ ሲያስተምራቸው የነበረው በእግዚአብሔር አመኑ አሜን በኔ ያለ በእናንተ አለ ይላቸዋል ሁሉ ጊዜ እኔ እንዳደረኩት እናንተ ማድረግ ትችላላችሁ ይላቸዋል እኔ ላይ ሳደርግ ያያችሁ ነገር ሁሉ ታምር አይደለም እናንተ ማድረግ ትችላላችሁ ነው የሚለው ትችላለ ተብለ ዛሬ እንደማትችል የተቀመጠ ተነሳ ዛሬ በኢየሱስ ስም አሜን ነው ወይ ንቃንተ የእግዚአብሔር ሰው በኢየሱስ ክርስቶስም ዛሬ መንቃት ይሆንላችኋል ዛሬ አንቀላፍታችሁ ከተኛችሁበት ድንገት ተነቃላችሁ ለካ እኔ እንደዚህ አይደለሁም መሆን የነበረበት እንዲህ ነው ብላችሁ ማስተዋል ትጀምራላችሁ ኢየሱስ ጌታ ነው ኢየሱስ ጌታ ነው ሁሉ ጊዜ የሚሰማንና ውስጣችን ያለውን ጥርጣሬ ብቻ ማጉላት እንፈልጋለን አብዛኛውን ጊዜ እንዳውን ከእግዚአብሔር ከመታመን ይልቅ ዲያብሎስ የሚያደርገውን አንድ ሰው ጥንቆላ ቤት ሄዶ ምናልባት መጣዋት ሲነሳ በቤቱ ላይ ሆነ ነገር ካየ በቃ አያችሁት ሰፈር ሰው ሁሉ ይጣራል ቤተሰብ ይጣራል አየኸው የተጣለብኝን ዛሬ በቃ ለካ ለሊቱ ሙሉ ሲያቃጀኝ ያደረው ለሊቱ ሙሉ ሲያቃጀው ይከርማል ያንን ለሰፈር ለአከባቢ ለቤተሰብ አዋጅ ያስነገረው ነገር ያ ነገር ተከትሎት ይሄዳል የዛን ሰዓት የእግዚአብሔር ሰዎች እንዲህ ያደርጋሉ ለከ ሲያዩት ትቀልዳላችሁ እንዴ እኔን አይመጥነኝም ይሄ ምንድነው አሜን አሜን ነው ወይ ብትነካው አንተን አይጎዳህም ብትወረውረው አንተን አይነካህም ስለዚህ አንተ ማይነካህን sultaan ሰተሳሎን ቤት አስገብተህ የምትጣስቀምተው ዛሬ በኢየሱስም ገለበጠው ዛሬ sultaan ሰታችሁ መኝታ ቤት ያስገባችሁ ዛሬ በኢየሱስም ተገልብጧል ዛሬ sultaan ሰታችሁት በላያችሁ ላይ የሾማችሁ ዛሬ በኢየሱስም ይገለበጣል ኢየሱስ ጌታ ነው እግዚአብሔርን እስከመቼ ነው የምንታመነው እስከመጨረሻው አሜን ነው ነገር መዘጋጀቱን ሄደህ አይተህ እስክትወርሰው ድረስ እግዚአብሔርን እስከመጨረሻ ትታመነዋለህ እስከመጨረሻው እግዚአብሔርን ታምነህ ትጓዛለህ እርሱም መንገድን ያዘጋጅልሃል ማምለጫን ያዘጋጅልሃል ኢየሱስ ጌታ ነው አብርሃም እንዲህ አደረገ ይስሐቅን አግኝቶ ደስታን ጠግቦ ሳይጨርስ ይስሐቅን ምን በልልኝ ሰዋልኝ ድንገተኛ ዜና ድንገተኛ የሚያስደነግጥ ዜና አያስደነግጥም ምክንያቱም አብርሃም ካሁን በኋላ ልጅ መውለድ አይችልም አብርሃም ጊዜውን ካያችሁ አልቋል አርጅቷል ሳራም አበቃ ብላለች አብርሃም ከእንግዲህ በኋላ ቢሞክርና ትንቢት እንጠብቃለሁ ያ 100 ዓመት የተጠበቀውን ትንቢት አሁን እጠብቃለሁ ቢል መኖር አይችልም ነገሩ ምን ብሎ ነበር አልቆ ነበር ባለቀ ነገር ውስጥ እግዚአብሔር እንደሚችል አብርሃም ይታመናል አሜን ነው ወይ አብርሃም ስከተና ሲነገረው ጥያቄም አላበዛም ወዴት ነው እንዴት ነው ጌታ ሆይ ለምን ንስሐ አልገባም ወይንም ደግሞ የእግዚአብሔር ፊት የበደልኩት ምንድነው ብሎ በእግዚአብሔር ፊት ምልጃን አላደረገም ታምኖ ብድግ አለ ጫነም ያስፈልገውን ነገር ና ይስሐቅ ተነስ ለእግዚአብሔር እንሰዋለን ሌሎ ተከተለኝ ዛሬ ለእግዚአብሔር እንሰዋለን እንሂዳላቸው በመንገድ ላይ ሲሄዱ ብዙ ጊዜ ይስሐቅም ጠየቀው በመጨረሻ በጣም ደስ የሚለኝ አንድ ቃል አለች ወደ ተራራው ወደ በበሳዊያው ሊወጣ ሲል ለሎሌው እንዲህ አለው እኔና ልጄ ለእግዚአብሔር ልንሰዋ እንሄዳለን አንተ በዚህ ሰውተን ግን ምን አለ እንመለሳለን የገባው ሰው ይሄንን የገባው ሰው ሃሌሉያ ክብር ለኢየሱስ ይሁን አሜን ክብር ለኢየሱስ ይሁን አሜን እኔና ልጄ በዛ ሰውተን አንተ ግን አብርሃም እዛ ሄዶ ልጁን ከሰዋ በኋላ ከማን ጋር ነው የሚመለሰው ግን ምንድነው ያለው ባፉ አሜን ነው አሜን ሃሌሉያ
ሰውተን ምን እንላለን? ወዴት ነው የሚመለሰው? ወደ ቤቱ። አሜን። ግን ሊመልሰው የሚሄደው ማን ነው? አሜን ነው ወይ? ዘፍጥረት 22 ላይ ያለውን ቀራብን እናነባለን። ጌታ ይባረክ። ከአንድ ጀምሮ ምዕራፍ 22 ቁጥር 1 ጀምሮ ዘፍጥረት ላይ ከእነዚህም ነገሮች በኋላ እግዚአብሔር አብርሃም ፈተነው እንዲህም አለው፣ አብርሃም ሆይ። አብርሃም እነሆ አሉ አለ፣ የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው አለው። አብርሃም በማለዳ ተነስቶ እንጨትንም ለመስዋዕት ሰነጠቀ። ተነስቶም እግዚአብሔር ወዳለው ቦታ ሄደ። በሶስተኛውም ቀን አብርሃም አይኑን አነሳና ቦታውን ከሩቅ አየ። አብርሃም ሎሌዎቹን አላቸው፣ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ወደዚያ ሄደን እንሰግዳለን፣ ወደ እናንተም። አሜን። አራት ሆነው ነው የሄዱት። እናንተ በዚህ አህያውን ያዙና እኔና ልጄ ሁለታችን ደግሞ ሰግደን። ኢየሱስ ጌታ ነው። አብርሃም የሚገርማማይ ነው። አብርሃምም መስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። ራሱ ሊሰዋበት ራሱ። አሜን። አብርሃም አሁንም ምንም አልተጠራጠረም። አንስቶ ለልጁ ይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱንም አብረው ሄዱ። ይስሐቅም አባቱን አብርሃም ተናገረው። አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመስዋዕቱ በግ ግን ወዴት ነው? ለምዷል ይስሐቅ ከአባቱ ጋር ሁል ጊዜ እንጨት እሳት አዘጋጅቶ በግ መሰዋት ለምዷል። ዛሬ ስታይሉ ተቀይሯል። ዛሬ ስታይሉ ተቀይሮ ወዴት ነው አባቴ? ዛሬ ከልምዳችን ውጪ የሆን ነው። ምንድን ነው እያረክ ያለኸው እያለው ነው። አብርሃምም ያለመደውን እያረገ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር አለው። ሁለቱም አብረው ሄዱ። እግዚአብሔርም ወዳለው ቦታ ደረሱ። አብርሃም በዘውያ መሰዊያ ሰራ፣ እንጨትንም ረበረበ። ልጁንም ይስሐቅ አስሮ በመሰዊያ እንጨቱ ላይ አሁንም አብርሃም እግዚአብሔርን አምኗል። አሜን። አብርሃም እጁን ዘረጋ፣ ልጁን ያርድ ዘንድ ቢላውን አነሳ። አብርሃም አጋርን አባሯል። ሳራ አቋራጭ የሄደችበት መንገድ ላይ አማራጭ ብላ ያለችው ቦታ ላይ አቋራጭ ያለችው ቦታ አልተሳካም። ራሷ አባርልኝ ብላ ከቤት ሸኝቷታል። እግዚአብሔር የተናገረው ቃል ይሄንን ነው፣ ይስሐቅ ነው ተባለ። ይስሐቅ ገና ከማደጉ ይሰዋልኝ ተባለ። አብርሃም ነገሩ ሁሉ ጨልሞበታል፣ ነገር ግን እግዚአብሔርን ታምኗል። እህቴ ዛሬ እምነትሽ ካለብሽ ጭንቀት ካለው ጨለማ የተነሳ ከፍርሃትሽ የተነሳ እግዚአብሔርን ፈርተሻል? ነገሮችሽን ፈርተሽ ተቀምጠሻል? ቤትሽን ዘግተሽ? እግዚአብሔር ታማኝ ነው። አንቺ ታመኝ እንጂ እግዚአብሔር ታማኝ ነው። በታማኝነት ዛሬ የዘጋሽውን በር ትከፍቻለሽ። እግዚአብሔር ደግሞ ለአንቺ መውጫን ያዘጋጅልሻል። ሃሌሉያ። ለእኔ ተዘጋጅቶልኛል በሉ እስቲ። አሜን ነው። ቢላውን አነሳ። የእግዚአብሔርን መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም ብላቴናው ላይ እጅህን አትዘርጋ፣ አንዳችም አንድ ልጅህን ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆን አሁን አውቄአለሁ። አብርሃም አይኑን አነሳ፣ በኋላውም እነሆ አንድ በግ በዱር ውስጥ ቀንዶቹ በእጽ ጻቤቅ ተይዞ አየ። አብርሃም ሄዶ በጉን ወሰደ፣ በልጁም ፈንታ መስዋዕት አድርጎ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አጋንንት ነገሮቻችን አጠገባችን እያሉ እንዳናያቸው ነው የሚደረገው። አብርሃም እግዚአብሔርን ታምኖ ሊሰዋ ሲሄድ ያቺ በግዛው ተቀምጣ ነበረ፣ ግን አይኖቹ አልተከፈቱም ነበረ። ዛሬ አጠገባችሁ ያለውን እግዚአብሔር ለእናንተ ያዘጋጀውን አይኖቻችሁ ተከፍታ ማየት ትጀምራላችሁ። አያለሁ በሉ እስቲ። ከኔ አይሰወርም በሉ እስቲ። ከኔ አይደበቅም በሉ እስቲ። ለእኔ የተዘጋጀው በረከት በሉ። አጠገቤ የቆመውን በሉ። እግዚአብሔር ያዘጋጀውን በሉ። ማንም በሉ ከኔ አይወስደውም። ኢየሱስ ጌታ ነው።
ኢየሱስ ጌታ ነው። አይኖቼ ከፈታሉ በሉስቲ። እግዚአብሔርን ስታምን በሉ አይኖቼ ከፈታሉ። ዛሬ በኢየሱስም አይኖቻችሁ ይከፈታሉ። እግዚአብሔርን ትታመናላችሁ፣ ነገሮቻችሁ መሳካት ይጀምራሉ። አሜን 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 አሜን። አደንዝዞ የእንቅልፍን ክኒን ሰጥቷችሁ ዛሬ ከተኛችሁበት ተነቃላችሁ። አሜን ነው ወይ? ወይ እውነቴን ነው ማለት እያንዳንዳችን ነገሮቻችንና የጸሎታችን ጥያቄን ዛሬ ፈትሸን ካየነው ቀላል አጠገባችን ያለው ለኛ ሩቅ መስሎ የታየን አሩቆ ጣላታችን ሽፍንፍን አርቆ ጫለማ ስለሆነ ነው የራቀ። ዛሬ በእናንተ በብርሃን ማይ ጀምራላችሁ። ነገሮቻችሁ መገለጥ ይጀምራሉ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። እግዚአብሔር እንታመናለሁ በሉ። ነገሮቼ ደሞ ይከናወናሉ። ማየት ያቃታችሁ ነገር ሁሉ ዛሬ ማየት ይጀምራላችሁ። አብዛኛዎቻችን ምናለክስባቸው ነገሮች ዛሬ ቁጭ ብለን ማየት ስንጀምር አይኖቻችን ይከፈታሉ። አሜን ነው ወይ? የእግዚአብሔር ቃል ከዚህ ዘመን በፊት ከ2000 ዓመት በፊት ተዘጋጅቶ ተቀመጠ ነው። ከዛ ዘመናት በፊት እነ ሙሴ ጀምሮ ከዘፍጥረት ጀምሮ እስከ ራእይ ያለው ቃል ተዘጋጅቶ ተቀምጦ ነበር። እስከ ዛሬም ድረስ አዲስ መገለጥ አለው። አሜን። ምክንያቱም እግዚአብሔር ሁሉ ጊዜ አዲስ ነው። ለእናንተም ሁሉ ጊዜ ህይወታችሁ ላይ ሁሉም ነገር አዲስ ነው። አሜን። ተነቦ የሚያልቀላችሁም እናንተ ተዝቆ የሚያልቀላችሁም። አሜን ነው ወይ? እቤትሽ ላይ ዛሬ የምታለክሽበት በኋቃሽ ላይ ተዝቆ የሚያልቀ በኋቃንቼ የለሽም። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ የእግዚአብሔር ሰው እግዚአብሔርን ታመነና ባደረገው ነገር የመስዋዕቱን በግ እግዚአብሔር አዘጋጀ። አሜን። አብርሃም ለእግዚአብሔር ታምኖ አንድ ልጁን አልከለከለም። እግዚአብሔር ነበር የሰጠው። እግዚአብሔርን ታምኖ ግን እግዚአብሔርን አልከለከለም። ለእግዚአብሔር ሰጠ፣ እግዚአብሔር ደግሞ ጥፍ አርጎ መለሰለት። አሜን ነው ወይ? ዛሬ ማየት ጀምራላችሁ። አብርሃም ከዛ በፊት ያ ሁሉ ሰዓት ያ ሁሉ መንገድ ሲሄድ የበጓንም ድምጽ አልሰማም፣ በጓንም አላያትም። ነገር ግን እግዚአብሔር ሰዓት ሲደርስ አይኖቹ ተከፈተ፣ በጓን ወሰደ፣ ሰዋ። ለባሪያዎቹ እንዳለው ምን ብሎ ነበር? እንመለሳለን ብሎ ነበር አይደል? ተመልሶ መጣ። አሜን። ከዛም በኋላ ይስሐቅ እስከ ዛሬ ድረስ ወራሽ ነው። አሜን። ስለዚህ እግዚአብሔር ለይስሐቅ የከባለት ኪዳን ሁሉ መፈጸም ጀመሩ። እግዚአብሔርን ታምኗልና ለይስሐቅ የተናገረው ሁሉ መፈጸም ጀመረ። በስደት እንኳን በተቀመጠበት ስፍራ የቆፈረው ስፍራ ላይ ያንተ አይደለም ልቀቅ ዞር በል ሲሉት ዞር ብሎ ልፍ ብሎ ሲቆፍር አሁንም ሌላ ምንጭ አለ ለሱ። አሜን። እናንተ በተቀመጣችሁበት አካባቢና ሰፈር ላንቺ አይገባም፣ አንቺ ይሄንን መንካታችን ብለሽ በተናክሽበት ሰፈር ዘወር ስትይ ምንጩ ያንቺ ነው። ሌላ ላንቺ የተዘጋጀ አዲስ ምንጭ አለ። ላንቺ የተዘጋጀ አዲስ የሚፈልቅ አለ። ኢየሱስ ጌታ ነው። ምክንያቱም እግዚአብሔር ለአብርሃም የገባለት ኪዳን ስላለ ሲቆፍር ይፈልቃል። አትችልም አንተ አይደለም የኛነን የአያት ምናምን መቅጠር ጀመሩለት። ኦኬ እንደዛ ከሆነ ችግር የለም፣ ምንጩ ራሴ ስለሆንኩኝ ችግር የለም ውሰዱት። አሜን ነው። ልፍ ብሎ ቆፈረ፣ አሁንም ፈለቀለት። አሁንም የፈለቀው ነገር አበሳጫቸው፣ አስቀናቸው። ስለዚህ አሁንም የኛ ነው ውሰዱት። አሜን። ምክንያቱም የእናንተ የማያልቅ ነው። ጉርጓዱ አይደለም፣ ጉርጓዱ አይደለም ለእናንተ የሚያፈልቀው። እናንተ ናችሁ ከጉርጓዱ ውስጥ የሚፈልቅ ነገር ያላችሁ። አሜን ነው ወይ? አንዳንድ ጊዜ የራሱ እህሉ ወይንም ያስቀመጥነው ጤፍ ወይንም ልንፈልገው ነገር ለእኛ የሚያደርግልን ይመስላል። ኖ፣ አንቺ ነሽ በረከቱ፣ አንቺ ነሽ ምንጩ፣ አንተ ነህ ከፍታው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ስለዚህ እንደገና ይስሐቅ በሶስተኛው ሄደ ቆፈረ። አሁንም ምንጩ የማን ነው? ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አሜን ነው ወይ? ክብር ለጌታ ይሁን። በሶስተኛው ሮሆበት ሆነ። አሜን። ያዕቆብም ያንን ጉርጓድ መጨረሻ ላይ አልታገሉትም። ስለዚህ ምን አለው? ዛሬ በኢየሱስም እግዚአብሔርን ትታመናላችሁ፣ ሮሆቦት ይሆንላችኋል። ሮሆቦት ማለት የሚበዛ ነው፣ የሚሰፋ ነው፣ የማይቋረጥ ነው። አሜን።
ለብዙዎች መሆን የሚችል ነው። አሁን እንኳን ለራስሽ ሊተርፍሽ አይደለም እንኳን ለሌላው ልሰጪ አይደለም ለራስሽም መቁረስ ያቃተሽ ዛሬ በጌታ በኢየሱስ ክርስቶስም እግዚአብሔርን ታምነሽ በቆምሽበት ሁሉ ማፍራት ይሆንልሻል። ቅድም ልጅቷ ተናገረች ምንም ያክል የትም ቦታ ብትሄዱ የማይመስል ሰው የሌለበት ቦታ የናንተ ምንም ነገር ደረቅ ቦታ ላይ ብትሄዱ ለናንተ እግዚአብሔር ምንጭ አለው። አሜን ነው። ምክንያቱም ብዙ ጊዜ በተለምዶው እዚህ አካባቢ ስራ ብሰራም አይሆንም ብዙ ሰው የለበትም እዚህ ጋር ብንሄድም ላናፈራን ይችላልን በራሳችሁ ስለት የተንቀሳቀሳችሁበት በኢየሱስም አይሆንም። እግዚአብሔር ያለው ግን እግዚአብሔር የተናገረው ግን እግዚአብሔር ለእናንተ ያዘጋጀው ግን እግዚአብሔር የእናንተ ነው ያለው ግን አሜን አሜን ይሁን አለ ይሁን አለ ወይ እግዚአብሔርን እስከ መጨረሻው ታመን በሉት። እግዚአብሔርን እስከ መጨረሻው ታመን በሉት። አብርሃም ከእንቅልፉ ተነስተ እስከ መጫን ብቻ ነው ያመነው እግዚአብሔርን ይቅርብኝ ብሎ ተመለሰ። አቋራጭ ፈልጎ በግ ሊገዛ ሄደ እንዴ ይዛ በክተራ እ አለ እንዴ ምክንያቱም አብርሃም በበረቱ ውስጥ በጣም እጅግ እልፍ የሆኑ በጎች አሉት። ያማረ ያማረ ለእግዚአብሔር ሊሰው ያዘጋጃቸው አሉት ብዙ እነሱን እንኳን ላንዳማረጭ ምናልባት እግዚአብሔር ሐሳቡን ቀይሮ እንኳን መንገድ ላይ ቢያስቆመኝ ብሎ ምናልባት እግዚአብሔር ሐሳቡን ቀይሮ ሊፈትነኝ ነው ምናልባት ምክንያቱም እግዚአብሔርን ብዙ ስለተለማመደ አብርሃም ምናልባት ሐሳቡን ሊቀይር ይችላል ስለዚህ እዛ ተራራ ላይ ላላገኝ ይችላል ለምን አንዷን ይያላስከ ምንድን ነው ዘይዶ እንጨት እንጨትና ቢላ ምን ይዞ ሄደ? አሜን አሜን። እስከዚህ ድረስ እግዚአብሔርን ታመነዋለሁ በሉ። እግዚአብሔርን መታመኔን በሉ። ፈጽሜ አላቋርጥም። ፈጽሜ አላዘገየው። ኢየሱስ ጌታ ነው። እግዚአብሔር ሰው እንዲህ አለ ብድግ ብሎ ነገ በዚህን ሰዓት ነገ በዚህን ሰዓት በሰማርያ ታላቅ ጥጋብ ይሆናል። አሜን። ይመስላል? ካላችሁበት ውጥረት የተነሳ ይመስላል? አይመስልም አይደል? ዛሬ ቤትሽ ዘግተሽ በቃልኝ ብለሽ በተቀመጥሽበት ስፍራ ዛሬ መጥቼ እኔ ትንቢት ብነግርሽ አይመስልሽም? ምክንያቱም በሮቹ ሁሉ ተቆልፈዋል። ከመቆለፉም የተነሳ በብረት ተዘግተዋል። አንቺ ልትቆርጪዋቺም ልትከፍቺዋቺም ማንንም ሀያል ነው የምትይውን በሮች ሁሉ አንኳክተሽ ሞክረሽዋል። ዛሬ እግዚአብሔር ይመጣል። አሜን። ዛሬ እግዚአብሔር ያዘጋጃል። አሜን። ክብር ለኢየሱስ ይሁን። አሜን። ክብር ለኢየሱስ ይሁን። አሜን። ባሪያው እግዚአብሔርን ታምኖ ተናገረ እንጂ ራሱን ታምኖ አልተናገረም። አሜን። አሜን። ዛሬ እንዲህ ይላል አበቃለት በተባለበት ነገር ላይ ዛሬ በኢየሱስም ወጣችሁ ራሳችሁን ታገኙታላችሁ። አሜን። ጥያቄ ነው ብላችሁ ይዛችሁት የመጣችሁበት ነገር ዛሬ መልሶቻችሁን ትቀበላላችሁ። ጥያቄ ይዞ የመጣ ሰው ይዘህ መጣህ ወንድሜ ነገ አታየው። አሜን። ካሁን ሰዓት ጀምሮ ጥያቄውን አታገኘው። አሜን። አሜን። ኢየሱስ ጌታ ነው። እግዚአብሔር ሰው ተነሳና ነገ በዚህ ሰዓት በዚህ ስፍራ አሁን ራበን ባላችሁበት ይሄን ሁሉ ምጥ በተናገራችሁበት ቦታ ላይ ታላቅ ጥጋብ ይሆናል አለ። አሜን። አሜን። ኢየሱስ ጌታ ነው። አሜን። ያላመኑ እንደ ልማዱ ምናውቀው ቢያርስ ቢቆፈር ታምር ሆነ እንኳን ቢባል በትንሹ 4 ወር 5 ወር 6 ወር ይፈልጋል አይደል? አንድ ቲማቲም እንኳን ዘርተን ለማብቀል ቢያንስ ወርክ 2 ወር እንፈልጋለን አይደል? ቲማቲም እንኳን ጤፍ ምናምኑ ተው ረዘም ያለ ነው እሱ በሰውኛ አሰቡትና የማይሆን ነገር ነው ተናገረ እግዚአብሔር ሰው። ታያላችሁ እንጂ የተጠቀመውም ደግሞ እግዚአብሔር እነሱ ራሳቸው ነው። አሜን።
አጠገብ ቁጭ ብሎ ወይ አንቺማ ነገርሽ እኮ አይሳካልሽም ብሎ ፕሮፖጋንዳ ጆሮሽን እንደ መክተፊያ አስቀምጦ የከተፈብሽን ዛሬ በኢየሱስም ታራግፊና እግዚአብሔርን ብቻ መስማት ትጀምሪያለሽ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። አንድ አገልጋይ እንዲህ አለ፣ እናንተ መክተፊያ ናችሁ አለ። ባለቤቱ ሲያስፈልገው ያነሳውና ቲማቲም ይከትፍበታል አለ። አይናገርም። ሲያሰኘው ቃሪያ ሚጥሚጣ ቃሪያ ይፈልግና ይከትፍበታል አለ። አልከት እኔ ላይ መክተፍ አችልም ይላል። ዛሬ በኢየሱስም እናንተ ጉዑዝ አይደላችሁም። አሜን አሜን ነው ወይ? ጠላት ሊያስቀምጥባችሁ አስሮ ያስቀመጠው ነገር ዛሬ ትገለብጡና እናንተ ግን መራመድ ትጀምራላችሁ። እግዚአብሔር ወዳየላችሁ መራመድ ትጀምራላችሁ። ከዛ እነዛ እምነት የጎደላቸው ብንኖርም እዚህ ብንቀመጥም መሞት ነው፣ ብንሄድም መሞት ነው ብለው እግዚአብሔር ገፋፋና አስነሳቸውና መራመድ ሲጀምሩ እነሱን እንደ ሺ ሰረገራ አረጋቸው። መጡብን ብለው ያላቸውን ሁሉ ጥለው እስኪፈረጥጡ ድረስ አረጋቸው። አሜን። ሰይጣንንም ትቃወሙታላችሁ ከእናንተ ምን ይላል? ከመንገዳችሁ ምን ይላል? እንግሊዘኛው ምን ይላል መሰላችሁ? ሰይጣንንም ተቃወሙት ከእናንተም ይፈረጥጣል ነው የሚለው። ፍሊ አዌይ ነው የሚለው። አሜን። ኢየሱስ ጌታ ነው። ይፈረጥጣል በሉ እስቲ። የፈረጠጠ ደግሞ ይራመዳል እንዴ? ያለውን ከፊት ለፊቱ ያለውን እንኳን ማየት አይፈልግም። ግድግዳ እንኳን ቢሆን ጠርምሼ እሄዳለሁ ነው የሚለው። የጠላታችሁ ፉከራ ነገሮቻችሁ እስኪከናወን ነው። አሜን ነው ወይ? ጠላቴ ውሸታም ነው። ምንም ነገር ስልጣንም አቅምም የለውም በኔ ላይ። እኔ በሱ ላይ ስልጣንን የሰጠኝ ጌታ እባብና ጊንጡን ትረግጡ ዘንድ ምንድን ነው ያለው? ሃሌሉያ! ስልጣንሽ እዛ ሆኖ ሌላ ባለ ስልጣን ለምንድን ነው የምትፈልጊው? እግሮቻችን ስር ተጥለዋል ጠላታችን። አሜን። ጠላቶቻችን እኮ ያለ ስፍራ ሰተናቸው ግራ ገብቷቸው ነው ግራ የሚያጋቡን። አንዳንድ ጊዜ ባለ ስልጣን ተብሎ የተቀመጠው ስልጣን የማይገባው ያልተማረ ወይንም አቅሙ ያልሆነ ሰው ይቀመጥና አንዴ በዚህ ግቡ ሲል፣ አንዴ በዚህ ውጡ ሲል፣ አንዴ ወደዛ ሂዱ ሲል አባክኖ ያስቀራል። ዛሬ ባለ ስልጣኑ እናንተ ናችሁ። አሜን። ጠላታችሁ ራሱ ግራ ገብቶታል። አሜን። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማን ነው እውርን መሪ የሚያረጋው? ኖ ዋን። ኢየሱስ ጌታ ነው። ዱላ ያዘውን እውሩን ልትመራው ትሄዳለህ እንጂ እውሩ አንተን አይመራህም። ዛሬ አይኖቻችሁ ይከፈታሉ። ዛሬ ነገሮቻችሁን አተኩራችሁ ታያላችሁ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ያሽሟጠጡባችሁ አይኖቻቸው እያዩ፣ አሜን፣ የቀለዱባችሁ አይኖቻቸው እያዩ፣ እግዚአብሔር ይረዳኛል ስትይ የሳቁብሽ እያዩ፣ ራጋዱባን ያማስ እግዚአብሔር ደግሞ አንተን ሲያከብር ጠላቶችን ገለል አድርጎ አይደለም፣ እንዲያዩ አቁማቸው ነው። አሜን። በደንብ አድርገው እያዩ ሰጥ እስኪሉ ድረስ ነው የሚያረጋቸው። ሃሌሉያ ሃሌሉያ። አትወልጂም አንቺ ማህፀንሽ ተዘግቷል ብሎ ሪፖርት ሲነግርሽ ቤተሰቦችሽ ተቀባበሉና እቺ በቅሎናት አትወልድም ተዋት ያሉ እያዩ አንቺ ፊት ለፊታቸው እንዲህ ብለሽ ትሄጃለሽ። ወሬ ሲገባ ደግሞ እንዲያሽ ትሄጃለሽ። አሜን ነው ወይ? አሜን ነው ወይ? እሷ ካገባ ወዲህ ልጄ ምንም አልተሳካላትም የተባልሻለሽ፣ አልከናወን አለው የተባልሻለሽ፣ ዛሬ በጌታ በኢየሱስም አትሆንልሽም በተባልሽ ስፍራ ላይ አንቺ መፍትሄ ሆነሽ ትገኛለሽ። ሃሌሉያ። እግዚአብሔር ጠላቶችሽ አንቺ ስትከብሪ ለምን ቆሞ እንደሚያሳያቸው ታውቂያለሽ?
ለምን እንደሆነ ታውቃለህ? ያንተን ጌታ እንዲያከብሩ ስለሚፈልግ። አንተ ባዘጋጀው ምስጋና ፕሮግራም ላይ ቆሞ እንዲያጨበጭቡ እግዚአብሔር ስለሚፈልግ። ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። አሜን። ምክንያቱም እግዚአብሔር አንተን ሲያከብርህ ለአከባቢህም ነው። ለራስ ብቻ አይደለም። አሜን። ትውልድን እንድትወርስበት ስለሚፈልግ ነው። አሜን ነው ወይ? ያንቺ ነገር አደባባይ ላይ እንዲህ ግልጽ ሆኖ ሰፈር አከባቢ ላይ ሊታወቅብሽ፣ እቺ ጴንጤ አሁን ሰለቸችን የሚያስብልሽ እግዚአብሔር ሊከብርብሽ ነው። አሜን ነው ወይ? አጠገብ ያለው ሰው ደስ ይበልህ በጌታ በሉት። በእግዚአብሔርም ታመን በሉት። ምንም ግራ አይግባህ በሉት። ጠላት ግራ ገባው ነው በሉት። አሜን። ጠላት ግራ የገባውን እየሰማ ግራ አይግባህ አንተ። እግዚአብሔር ሁልጊዜም በዙፋኑ ቁጭ ብሎ ዘና ብሎ እንደሚያይ አንተም ጠላት ሲርመሰመስ ግራ ገብቶት ግራ ሲጋባ አንተ ቁጭ ብለህ ትስቅበታለህ። አሜን። ሌላው ነገሮቻችሁ መከናወን የሚጀምረው እግዚአብሔርን ስትታዘዙ ነው። አሜን። ሁለተኛ ቆሮንቶስ ላይ እግዚአብሔር ቃል ሲናገር እንዲህ ይላል፣ ሁላችንም አብረን እናንብበው። መታዘዛችሁ በተፈጸመች ጊዜ አለመታዘዙን ሁሉ ልንበቀል ተዘጋጅተናል ይላል። አሜን። ኢየሱስ ጌታ ነው። ምንድነው የምንታዘዘው? እግዚአብሔርን ስንታዘዝ ምንድነው የሚሆንልን? ልክ መታዘዛችሁን እግዚአብሔርን ታዛችሁ በፈጸማችሁ ጊዜ አለመታዘዝ ምን ትሉታላችሁ? ምን ለዋለን? ኢየሱስ ጌታ ነው። ዘዳግም ምዕራፍ 7 ላይ ቁጥር 12 ጀምረን አብረና ነባለን። እንዲህም ይሆናል አለ፣ ይህች ፍርድ ሰምተህ ብትጠብቃት ብታደርጋት አምላክህ እግዚአብሔርን ለአባቶቹ ያማለውን ቃል ኪዳን ምህረትን ላንተ ይጠብቅልሃል፣ ይወድህማል፣ ይባርክህማል፣ ያበዛህማል፣ ይሰጥህም ዘንድ ለአባቶችህም በማለላቸው ምድር ሆድህን ፍሬ፣ የመሬትህንም ፍሬ፣ የእህልህንም፣ የወይንህንም፣ የዘይትህንም፣ የከብትህንም ብዛት፣ የበግህንም መንጋ ይባርክልሃል። ከአዛብ ሁሉ ይልቅ የተባረክ ትሆናለህ። በሰውነትህም በከብትህም ዘንድ ወንድ ቢሆን ወይም ሴት ብትሆን መካን አይሆኑብህም። እግዚአብሔርም ህመምህን ሁሉ ካንተ ያርቃል፣ የምታውቀውንም ክፉ ከግብጽ በሽታ ሁሉ ካንተ ላይ አያደርስብህም፣ በጠላቶችህም ሁሉ ላይ ያመጣባቸዋል። አሜን። አሜን ነው ወይ? ስትታዘዝ የተዘጋጀልህ በረከት ይሄ ነው። አሜን። አሁን በአንተ ላይ ይሄ ሁሉ አልተባረኩም፣ አልሆነልኝም፣ አልተሰጠኝም፣ አልተፈቀደልኝም፣ አልተደረገልኝም። ባለመታዘዝ የመጣብህ ነገሩ ልክ ስትታዘዝ ትበቀለዋለህ። የበቀል ኃይል በአንተ ውስጥ ይገባል ማለት ነው። አሜን። አሜን። እግዚአብሔርን የሚታዘዙ እንደ ቃሉም ለመኖር የሚተጉ እግዚአብሔር ነገሮቻቸውን ሁሉ ያዘጋጅላቸዋል። ኢየሱስ ጌታ ነው። በመታዘዜ በሉ ባለመታዘዜ የመጣብኝን እበቀለዋለሁ በሉ። ከእንግዲህ በኋላ በሉ እግዚአብሔርን እታመናለሁ፣ እግዚአብሔርን እታዘዛለሁ፣ ነገሬ ሁሉ ይከናወኑልኛል፣ አንዳችም ሳይቀር ይሳካልኛል፣ ተሰጥቶኛል በሉ፣ ተባርኬያለሁ በሉ፣ ተፈቅዶልኛል በሉ። ስለዚህ በሉ በመታዘዜ የተሰጠኝ ሁሉ በቀል ነውና አለመታዘዝ በኔ ቤት አይሆንም፣ በኑሮዬ አይሆንም። ባለመታዘዛችሁ ዛሬ ዲያብሎስ ያደረገባችሁን ሁሉ ዛሬ ጠቅልሎ ጠርጎ ይዞ ይሄዳል። ዛሬ በኢየሱስም በበቀል እሳት ዛሬ እናቃጥለዋለን። መንገዳችን ላይ ያለውን የዲያብሎስን ምክር ዛሬ እናፈርሰዋለን። እንዲህና እንዲያ ተብሎ ወደ ጥንቆላ ቤት ይሄ ነው በስማችሁ በፎቶአችሁ በራሳችሁ ነገር የተሰራባችሁን ሁሉ ዛሬ አስቀምጦ ይሄዳል። አሜን። በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክና ፎሎ ያድርጉ። እንዲሁም
ፕሮፌት ደረሰ ላቀው ህዝባር አንዌንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።